ከጥምር ጦሩ የተራረፉ የአሸባሪ ህወሓት ታጣቂዎች እንዳይሾልኩ መውጫ በራቸውን ዘግተን ደጀንነታችን በተግባር እየተወጣን ነው ሲሉ የቃፍታ ሁመራ ወረዳ ሚሊሻዎች ተናገሩ። የወረዳው ህዝብ አካባቢን ከመጠበቅ እስከ ግንባር ትግል ያልተቋረጠ ደጀንነቱን ቀጥሏል። ጻድቁ አላምረው ኢትዮጵያዊነታችን እንኮራለን፣ በአማራነታችን እንኮራለን። የተከዚ አንበሶች፣ የወልቃይት ጠገዴ ሰቲት ሁመራ ዞን ቃፍታ ሁመራ ወረዳ ሚሊሻዎች የትግራይና የአማራ ክልል የተፈጥሮ ወሰን የተከዚ ወንዝ ሸለቆን ተከትሎ አድፍጠዋል። የተከዚ በረሃና የቃፍታ ሁመራ ጀግኖች ትውቃቸው ዛሬ ሳይሆን ወራሪው ትህነግ ተከዚ ወንዝን ተሻግሮ የወልቃይትን ምድር ከረገጠበት ከ1970ዎቹ መጀመሪያ ጀምሮ ነው። የቡድኑን እኩይ ዓላማ ቀድሞ የተረዱ ወልቃይቴዎች ከፋኝ ብለው ተደራጅተው ብዙ ታሪክ ሰርተውበታል። አሸባሪ ቡድኑ ወልቃይትን የረገጠበት እግሩን እስኪረግ ተቀጥቶበታል። ሽንፈትን መቀበል ሞት የሆነበት የአሸባሪ ህወሓት ቡድን ስለ ወልቃይት አይተኛም፣ በተደጋጋሚ ተነኩሳል። ሆኖም ትውቃቸው ከጥንት ነውና በጠንካራ ክንዳቸው ያደቁታል። ከድሮ የነበሩ ክፎኝ እዚህ ያለባት እዚህ የምንሻ የሰላም አስከባሪ እኛን ያለንበት ቦታ አስክሬን አለ አሁን እዚህ ማለት ነው። እዚችም ተከዚ አይሻገርም ብሎ መስዋዕትነት እየከፈሉ ቴክኖሎጂ በሌለበት ዘመን ሲታገሉ የነበሩ ናቸው። ሽፍታ ሆኖ ሲመጣ ሽፍቶች ናቸው እያለ ከፋኝ እያለ እያሰረ እያሳደደ ሲኖር የነበረ ቡድን ነው። አሁንም ወልቃይት ጠገዴ በተለየ መልኩ ተዘጋጅቶ ነው የሚገኘው ማለት ነው። ከኛ የሚጠበቀው ይሄን ጥላት የተበታጠነ ጥላት ተደራጅቶ እንዳይሄድ ነው። እንዳይሄድ ደግሞ በደንብ ተደራጅተን በብርጌድ እስከ ጓድ ያለውን እየተከላከል ነው የምንገኘው እና ይህን ነገር ደግሞ አውቀን ቀድመን ተዘጋጅተናል። ሁሉ እዚህ ያለ ምልሻ፣ እዚህ ያለ ሰላም አስከባሪና የግል ትጥቅ የኔ ነው የከሌ ነው የከሌ ነው የሚባል የለም። ትጥቅ ነው የመንግስት ትጥቅ ነው ተብሎ ሁሉ ሆ ብሎ ዘምቶ ነው ያለው። ሲዘምት ደግሞ በወኔና በልህ ነው። በሱዳንም በተከዜ ባለንበት ደንበርም ሁሉም ምንሻ ሾ ሆነ እየጠበቀ ነው በቅን ልቦና። ዝግጅቱ ደግሞ የተሟላ ጥርጥር የሌለው በአየር ወለድ ኮማንዶ ማሰልጠኛ ትምህርት ቤት ስልጠና ወስጄ በመኮንነት ኮርስ መቶ አለቃ ሁኜ ነው ግን ልንሰራ አልቻልንም። 19 ዓመት አገልግዬ ነው እኔ ያለ ምንም ጡረታ የወጣሁት። ግን ከዛ ጊዜ ጀምሬ ያው ትግሉን ፈልገው ነበረ፣ ሜዳውንም ፈልገው ነበረ፣ ሜዳውንም አላገኘውም። አሁን በተመቻቸው ሜዳ መሰረት ይሄን ምንሻ አብሬ ተከትዬ ወያኔን እስከ መጨረሻ ለመፋለም ዝግጅት ላይ ነኝ። ከኋላ ያለው ምንሻ በጣም በሞራል በተለይ የወልቃይት ጠገዴን ታሪክ ስናነሳ በ19 1972 ዓመተ ምህረት ጀምሮ የወልቃይት መሬት ከረገጠበት ጀምሮ የወልቃይት ህዝብ እሾህ ሆኖ ነው እስከ ዛሬ ድረስ ሲታገለው ነበረ። ጊዜና ሁኔታ ባልተመቸው ጊዜ በባርኖስ በተለያየ አደረጃጀት ተደራጅቶ ሲታገል የነበረ ነው። አሁንም ይሄን አጋጣሚ ተጠቅሞ ህዝባችን ከኋላ ደጀናችን ሳይቀር የግንባሩ እንደተጠበቀ ሆኖ የኋላ ደጀናችንን በአሁኑ ሰዓት ከፍተኛ ድጋፍ እያደረገ ነው። የቃፍታ ሁመራ ወረዳ ሚሊሻ ጽህፈት ቤት ኃላፊ አምሳ አለቃ ስማቸው ገብሩ በለኮሰው እሳት እየተለበለበ ያለው የአሸባሪ ቡድኑ ትርፍራፊዎች እንዳይሾልኩ ለጥምር ጦሩ ደጀን በመሆን ሚሊሻቸውን አደራጅተው ምሽግ ላይ ናቸው። ጠራት ራሱን ሰነዘረ። ከዚያ በኋላ ጅግና መከላከያ ሰራዊታችን ከነበረበት ቦታን አስለቅቆ እያሽሞደሞደ ይገኛል። ሰላም አስከባሪያችንና ምንሻችን አጠናክረን ፊት እንገኛለን ማለት ነው። ወደ ኋላ የሚል ሰው የለም። ሾልኮ የሚሄድ ጠላይ ጠባብ በሩ በመያዝና ሰላም አስከባሪ በመደራጀት ሰላም አስከባሪ ምንሻ እጅና ጓንት በመሆን ከህብረተሰቡ አጋርና ከእረኛም ከተለያዩ አካባቢዎችም የተዘጋጀ ጠላትም ያዘ ለሚመለከቱ ያስረከበ ይገኛል ማለት ነው። የቃፍታ ሁመራ ወረዳ ዋና አስተዳዳሪ አብዱልዋስ አቡበከር አካባቢውን ከመጠበቅ እስከ ግንባር ትግል የቃፍታ ሁመራ ወረዳ ህዝብ ተደራጅቶ እየሰራ እንደሆነ ተናግረዋል። አንዱ አደረጃጀት የህዝቡ አደረጃጀት ነው። ህዝቡ አካባቢ እንዲጠብቅ ወጣቱ፣ ሽማግሌው፣ አዛውንቱ፣ ዋና ዋና ቁልፍ በሮች የሚባሉ ዋና ዋና የጠላት መሽሎኪያ የሚባሉ አካባቢ እንዲጠብቅ ነው። በሁለተኛ አደረጃጀት ያለው ደግሞ ሚሊሻው፣ ሰላም አስከባሪው በግንባር ገብቶ በመጠበቅና ዋና ዋና የመንግስት ተቋማት የሚባሉ ደግሞ የሚጠብቅ ነው እና በዚህ አደረጃጀት መሰረት አድርገን ከሁለቱ ግንባር በርከት ያለ ቁጥር ያለው ታጣቂ ኃይል
አስፈረን አካባቢ እየጠበቀ ይገኛል ማለት ነው። አይቀሬ ውጊያ ማካሄድ አለብን፣ አይቀሬ ትግል ማካሄድ አለብን ብሎ በስፋት እየገባ እየታገለን ያለ መስዋዕትም እየከፈለን ያለ ወደ ኋላ ማይልም። ቤት ንብረታቸውን ትተው ለሀገር ሰላም፣ ለህዝባቸው ደህንነት በግንባር ለተሰለፉ የሚሊሻ አባላት ቀሪው የወረዳው ህዝብ ቤተሰቦቻቸውና ሰብላቸውን የመንከባከብ ኃላፊነት እንደተሰጠውም ዋና አስተዳዳሪው ተናግረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከተከዜ።